ጠላት አልባ ጀርባው በጅራፍ ስለኔ ደማ የኔን መገረፍ እርሱ ተገርፎ ክብራህ ለበሰኝ እርሱ ተገፎ ክብራህ ለበሰኝ እርሱ ተገፎ እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመዮም ያብጻን ያብጽክሙ እግዚአብሔር በሰላም ያለ ደዌና ያለ ሕማም ያለ ጻማና ያለ ድካም አምላካችን እግዚአብሔር ሁላችንንም ለብርሃነ ትንሣኤው በሰላም ያድርሰን። እንኳን ለሰሙነ ሕማማት በሰላም አደረሳችሁ። እግዚአብሔር ቤተሰቦች የወሳይናውን በዓል በሁላችንም በእያለንበት በሰላም አሳልፈን በመልካም በበረከት አሳልፈን ሕማማቱን ጀምረናል። ሕማማቱ ደግሞ ለአብይ ጾሙ የመጨረሻ ሳምንት ቢባልም በሳምንት ውስጥ ባሉት ቀናት ደግሞ እያንዳንዳቸው ቀናት የራሳቸው የሆነ ትርጉም የራሳቸው የሆነ ትምህርት አላቸው። ከዚህ አንጻር እንዳውም ትምህርቱ የእያንዳንዱ ቀን እጅግ ሰፊ የሆነ በተለይም ደግሞ የግብረ ሕማማት መጽሐፍ ላይ በግብረ ሕማማት መጽሐፍ እንደምንመለከተው ምንባቡ እንኳን ሙሉ ቀን ተነቦ የማያልቅ ጥልቅ የሆነ ምስጢር ያለው መሆኑን ልንዘነጋ ይገባም። ዳሩ ግን እኛ በአጭሩ በዚች ባለችን አጭር ደቂቃ ባለንበት ሆነን በጥቂቱም ቢሆን በማወቅ እንድንመላለስ ነው የተጻፈልን የተቀመጠልን የተሰራልን ስርዓት እንድናውቅ ነውና ሕማማት ነው ብለን ከማሳለፍ ብቻ በሕማማት ሰኞ ማክሰኞ ረቡዕ ምን ተደረገ የሚለውንም እንደ ክርስቲያን ማወቅ ስላለብን በማወቅ መመላለስ ስላለብን ለዚህ ፕሮግራም በሚመጥን መልኩ በአጭሩ ለተወሰኑ ደቂቃዎች እንመለከታለን። እግዚአብሔር መንፈስ ቅዱስ ሰሙነ ሕማማቱን በሰላም አስፈጽሞ ለብርሃነ ትንሣኤው በሰላም ያድርሰን። የሕማማት ሰኞ ሁለት ነገሮች በዋናነት ተከናውነውበታል። አንደኛው የበለስ መረገም ነው። ሁለተኛው ደግሞ አንጽሖተ ቤተ መቅደስ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከኢየሩሳሌም ሲወጣ በለስን እንዳየና እንደተመለከተ ወደ በለሲቱም እንደተጠጋ ዳሩ ግን ወደ በለሲቱ ሲጠጋ በለሲቱን ፍሬ እንዳላገኘባት እንደረገማትም በተለያዩ በሶስቱም ወንጌላውያን ተጽፎ እናገኛለን። በማቴዎስ 21ም በሉቃስ 19ም በማርቆስ 11ም ላይ በሰፊው ሙሉ ምዕራፉን ብናነበው ሙሉ ታሪኩን እናገኛለን። ይህቺ በለስ የተባለችው በቁሟ እንጨት ብቻ ማለት እንዳልሆነ ግን ልናውቅና ልንረዳ ይገባል። በለስ ብሂል ቤተ እስራኤል ይላል ቅዱስ መጽሐፍ። በለስ የተባለው ቤተ እስራኤል ነው። ፍሬ የተባለው ሃይማኖትና ምግባር ነው። ከእስራኤል ፍቅርን ሃይማኖትን ምግባርን ፈለገ አላገኘም። እስራኤልም ሕዝብ እግዚአብሔር መባልን እንጂ ነቢይነትን ክህነትን መስዋዕትን አይገኝባችሁ ብሎ ረግሟቸዋልና በለስ የተባለው የነሱ ኃጢአት ነው። በለስ ሰፊ ትርጉም ነው ያለው። በለስ ቅጠሉ ሰፊ እንደሆነ ሁሉ በለስ በምድር ላይ ሰፊ ቅጠል እንዳላት ኃጢአትም በምድር ላይ ሰፍታ ስለነበረ ለ5500 ዘመን በሰው ልጆች ላይ ሰጥና ስለነበረ በአንጻረ በለስ ረገማ ለኃጢአት እንዲል በበለስ አንጻር ኃጢአትን በሰው ልጆች ላይ እየሰፈነውን ኃጢአትን በሰው ልጆች ላይ እየሰፈነውን በደልን ይልቁንም ደግሞ በዳግማዊት ሔዋን የተዘጋችው ገነት በእመቤታችን በድንግል ማርያም እንደምትከፈትልን ለማጠየቅ ኃጢአት ከኛ እንደሚወገድ ስለ ሁላችን በመስቀል ላይ እንደሚሞት እንደሚሰቀል በበለስ አንጻር ኃጢአትን እረገማት ይላል። ለምን ሲባል ፍሬ አላገኘባትምና ነው የሚለው። ወደ እስራኤል ሄደ ፍሬ አላገኘም። ወደ በለሷም ሄደ ፍሬ አላገኘም። እንግዲህ በለስ እስራኤል ከተባለ የሰው ልጅ ከወከለ ዛሬ ምኛን ይመለከታል። በእውኑ ዛሬ መድኃኔ ዓለም ወደኛ ቢመጣ መልካም ፍሬ ያገኝብን ይሆን? ገላትያ 5:17 ላይ የተዘረዘሩት ፍሬዎች በእኛ አሉ ይሆን? በተማርነው መጠን ፍሬ አፍርተን ይሆን? ባወቅነው መጠን ፍሬ አፍርተን ይሆን? ቤተ ክርስቲያን ባሳለፍነው ዘመን መጠን ፍሬ አፍርተን ይሆን? በምናያቸው ነገሮች መጠን ፍሬ አፍርተን ይሆን? አምላካችን በከፈለልን ዋጋ መጠን ፍሬ አፍርተን ይሆን? መልሱን እያንዳንዳችን ለራሳችን እንመልሳለን። አምላካችን ፍሬ ይሁን። ያፈራነው ፍሬ መልካም ከሚባለው በተቃራኒ ነው። ሁለተኛው
በቤተ መቅደስ የማይገባ ነገር የሚያደርጉትን ቤተ መቅደሱን ለግል ጥቅማቸውና ለግል ሐሳባቸው ጥቅም ስሙ ቤተ መቅደስ ነው፣ በውስጡ ግን የራሳቸውን ስራ የሚሰሩበት ሆኖ አገኛቸው ነው የሚለው። ዛሬም ቤተ ክርስቲያን በመላው ዓለም በመስፋቷ ደስ ቢለንም ቅሩ ዳሩ ግን በአብያተ ክርስቲያናት የሚሰራው ምንድነው? በውጭ ዓለምም ሆነ በአገር ውስጥ سنመለከት ብዙ ሰዎች የግል ሐሳባቸውን የግል ምኞታቸውን የግል ፍላጎታቸውን ቤተ መቅደስ ውስጥ ይዘው ገብተው ቤተ ክርስቲያን ውስጥ ይዘው ገብተው ቤተ ክርስቲያኒቱን እንደበሱ ሲበጠብጧት ማየት የተለመደ ቤተ ክርስቲያን ያለ ፈተና ባትኖርም ቅሉ በዚህ ዘመን ፈተናዋ የበዛ ይመስላል። በእኛ ዘመን ፈተናዋ የበዛ ይመስላል። ስለዚህ አንድ ቀን እግዚአብሔር ጅራፉን ማንሳቱ አይቀርም። እግዚአብሔር ቤተሰቦች ቤተ መቅደሱን አነጻው ነው የሚለው። በእውነት እንደምንመለከተው ክርስቶስ መከራ ሲያጸኑበት ሲገርፉ ሲሰቅሉት ዝም አለ። አባቶ የሚያደርጉትን ያውቁምና ይቀርባላቸው አለ። ይሄንን ነው በመጽሐፍ ቅዱስ የምናገኘው። በቤተ መቅደሱ ግን ዝም አለ አይደለም፣ ገርፎ አስወጣቸው ይላል። ጊዜው ሲደርስ የኖሩትን ያህል ኖረዋል። አይደለም በቤተ መቅደሱ በአንዋያተ ቅድሳቱ ትንቢተ ዳንኤል ምዕራፍ 5 ላይ سنመለከት ያ የማይገባ ነገር ያደረገው በቤተ መቅደሱ ነው። ያ የማይገባ ነገር ያደረገው ንጉስ ማኔ ቄቄል ፋሬስ ቀለህ ተገኝታልና መንግስት ካንተ ይወሰዳል ብሎ እንዳልነበረ ሆኖ ህይወቱ ሲጠፋ ይልቁንም ያለው ሲወሰድበት ተመልክተናል በአንዋያተ ቅድሳቱ እንኳን። ስለዚህ ዛሬም ቤተ መቅደሱን አምላካችን ለሚገባው ነገር እንድንጠቀምበት ይርዳል። ያ ካልሆነ ጅራፍ የሚያነሳበት ቀን አለ። ሁለተኛው ነገር ቤተ መቅደስ የተባለው የኔና የናንተ ሰውነት ነው። በእውነት ስንት ፐርሰንት ቦታ አለው ይሆን መድኃኒዓለም ወደኛ ቢመጣ? ቤተ መቅደስ የተባለው የኛ ልብ ነው። በራሱ ቤት ዘግተን አላስገባ ያልነው ስንቶቻችን ነን? ሰብሮ አይገባም መድኃኒዓለም። ማንም ደጁን ልቡን ቢከፍትልኝ ወደ እርሱ ገባለሁ፣ ከእርሱ ጋር እበላለሁ፣ እርሱም ከኔ ጋር እራት ይበላል ነው የሚለው። የኛን ራት ሊበላ ሳይሆን የርሱን ራት በረከት ይዞልን ወደ ቤታችን ወደ ግባችን ልግባ ነው የሚለው። አንድ የመድኃኒዓለምን ስዕል የሳለ ክርስቲያን ሰዓሊ ዓለማዊ እግዚአብሔርን የማያመልክ ሰዓሊ ጓደኛ ነበረውና አንድ ጥያቄ ጠየቀው። በርያ አንኳኳ ያለውን ስዕል ያን ስዕል ብዙ ጊዜ አይተነዋል። ሁልጊዜ አንኳኳ አይደክምም፣ ሁልጊዜ በሩ ላይ ነው አይመለስም። ያ ልብ ያ በር የኔና የናንተ ልብ ነው። በእያለንበት ሆነን ስንት ጊዜ በተለያየ መንገድ አንኳኳ። አሁን እንኳን በዚህ በምንሰማው መልእክት እያንኳኳ ነው። ባካችሁ ልባችንን እንክፈትለት። አምላክ አበው በቸርነቱ ይርዳ። ስዕሉን አሳምረዋል አለው። ውበቱ ጥሩ ነው፣ ቀለም አቀባቡ ጥሩ ነው። በራሱ ሙያዊ መልእክቱን ካስተላለፈ በኋላ አንድ ነገር ረስተሃል አለው። ምንድን ነው የረሳሁት ስለው ቁልፍ የለውም በሩ አለው። አይ አለው፣ ስላላየሁ ነው። ቁልፉ ያለው ከውስጥ ነው አለ። ከውስጥ ነው ቁልፉ። አምላካችንም እንዲሁ ነው። የኛን በር ሰብሮ አይደለም የሚመጋው፣ ክፈቱልኝ ብሎ ግን የልባችንን በር ያንኳኳል። ስንቶቻችን ከፍተንለት ይሆን? የስንታችንስ ልብ ለአምላካችን ለንስሐ የተዘጋጀ ይሆን? የክብር ንጉስ የተባለውን መድኃኒታችን ኢየሱስ ክርስቶስን ለማስገባት የተዘጋጀ ይሆን? ስለዚህ አምላካችን ከልባችን ያለው ክፋት ነጽቶ ልባችን ለሚገባው አምላካችንን ለማክበር እንዲሁን አንጽሖተ ቤተ መቅደስን አድርገሃልና የኔንም ልብ አንጻልኝ። ይልቁንም በዛ በኃጢአት ምክንያት በለስ ተረግማለችና ከመረገም ሰውሬ መልካም ፍሬ ላፍራ እያልን ለራሳችንም አምላካችን የተቀበለውን መከራ እያሰብን ሰኞን በእንዲህ አይነት መልኩ ስንሰግድ ስንጾም ስንጸልይ እንውላለን። ከኛ ባለፈ ለሌሎችም በበደል ውስጥ በኃጢአት ውስጥ ላሉ ይሄንን መረዳት ላልቻሉ የምንጸልይበት ጭምር ነው። ለኛም ለሌሎችም የአምላካችንንም ፍቅር የምናይበት እያንዳንዱ ቀን የራሱ ትርጉም አለው። ፈቃድ እግዚአብሔር ቢሆን የማክሰኞንም የሮብንም የሐሙስንም እንቀጥላለን። ለዛሬ ይቆየን። ያለ መለያየት ያለ መከፋፈል ያለ መከራ ያለ ስቃይ ያለ ድካም አምላካችን ሁላችንንም ለብርሃነ ትንሣኤው ያደርሰን። ወስብሐት ለእግዚአብሔር አሜን።